DMC Real Estate ስላጭር ጊዜ የሚቆይ ከ8 እስከ 25 በመቶ የሚደርስ ታላቅና ሸርሶን እየተበቀ ነውና ይፍጠኑ። ለሁለት አስር ዓመታት በግንባታ ስራ የምናውቀው DMC Real Estate ለመኖሪያ አመቺ በሆነው ለቡ መብራት ኃይል ዘመናዊ የመኖሪያ አፓርትመንቶችን ለሽያጭ አቀረበ። ከስቱዲዮም እስከ ባለ 4 መኝታ 10 በመቶ ቅድሚያ በመክፈል ብቻ መመዝገብ ይችላሉ። እንዲሁም 50 በመቶ የባንክ ብድር ማመቻችተናል። በዘመናዊ የአልሙኒየም ፍሬምወርክ ኮንስትራክሽን የግንባታ ጥበብ የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ፣ ማራኪ እይታ ያለው ሰፊ ቴራስ፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና ቻርጅ ማድረጊያ ስቴሽን፣ ዘመናዊ የገበያ ማዕከልና ሌሎች መሰረታዊ ነገሮችን የሚያሟላ ዘመናዊ መንደር፣ እንዲሁም ሞል ስታንዳርድ የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ስልክ 0940292979 DMC Real Estate ጥራት መለያችን ነው። ተነስተለን የኢትዮ ታይምስ ቤተሰቦች እንዴት አላችሁ? ለእናንተ ሆናሉ ያላችሁ መረጃዎች አጠናክረን ይዘን ቀርብን። አበይት ነጥቦችን እናስቀድም። ቴክኖሎጂያችን ከመቶ ዓመት በፊት የሞቱትን ሰው ሊያናገር ጥቂት ደቂቃዎች ቀርተውታል አሉ የፌዴራል ጠቅላይ ሚኒስትር አብይ አህመድ። በዓለም ላይ በርካታ ሀገራት ያልቻሉትን የኛ ቴክኖሎጂ ግን ባልጠራ ድምጽ የተቀዳ የአጼ ምኒልክ ንግግርን በአዲስ መልእክትና በዛሬ ምንነት በአፍሪካ ለመጀመሪያ ጊዜ ከመቶ ዓመት በፊት የሞቱትን ሰው ሊያናገር ጥቂት ደቂቃዎች ቀርተውታል ሲሉ ተናግሯል። የጠቅላይ ሚኒስትሩ ንግግር የምንመለከት ይሆናል። የትግራይና የአማራ ህዝብ መከራረብ አለበት በሚል በተለይም ከትግራይ ሚዲያዎችና አክቲቪስቶች በኩል በተደጋጋሚ እየተሰማ ቢሆንም አላማቸው ግን በአማራ ላይ ተንጠላጥሎ ወደ አዲስ አበባ ለማለፍ ያጭር ጊዜ ስትራቴጂ እንጂ ከልባቸው አይደለም የሚል መከራከሪያ እየተነሳ ነው። ለዚህ ደግሞ እንቀራረብ የሚሉት ሰዎች በሌላ ሚዲያ ላይ መልሰው የሚያወሩት ጉዳይ ማሳያ ነው ተብሏል። በዝርዝር የምንመለከተው ጉዳይ ነው። በደቡብ ወሎ በማዕድን ስራ ላይ ተሰማርተው የነበሩ እስከ 30 የሚሆኑ ዜጎች ዋሻ ተደርምሶባቸው ያሉበት ሁኔታ አለመታወቁና መንግስትም ምንም አይነት እገዛ ለማድረጉ ከመገለጹ ባሻገር ያደገው መረጃ እንኳን በትልልቆቹ የመንግስት ሚዲያዎች ለህዝብ አለመድረሱ ያገዛዙን አስከፊነት ያሳያል የሚሉ አስተያየቶች እየተሰጡ ነው። እነዚህ ሚዲያዎች የዛሬው ዋነኛ ዜናቸው ስፖኪዮ የሰረቀ ልጅ ተያዘ የሚል እንደነበርም ታውቋል። ሌላኛው ርዕሰ ጉዳያችን ነው። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ የክልሉ ከፍተኛ የስራ ኃላፊዎችና ደብረጽዮን ገብረ ሚካኤል ተሳትፈውበት ከአብይ አህመድ ጋር በአዲስ አበባ ስላካሄዱት ውይይትና ውጤቱ ተጠይቀው ለክልሉ ሚዲያዎች ምላሽ ሰጥተዋል። በተጨማሪም የነ ወልቃይትን ጉዳይ አስመልክቶም አንዳንድ ነጥቦችን አንስተዋል። የጌታቸው ረዳን ቃለ ምልልስ እንቃኛለን። ውድ ቤተሰቦቻችን ከነዚህ መረጃዎቻችን በተጨማሪ በደቡብ ጎንደርና በምስራቅ ጎጃም አካባቢዎች ስለተካሄደው ከባድ ውጊያ፣ ኢህአዴግን በነፍጥ ካልተዋጋው ብለው የነበሩት ብርሃኑ ነጋ የአሁኑ አገዛዝ ላይ የተነሱ ነፍጦችን አጥብቀው መቃወማቸው፣ እንዲሁም ሌሎች በዝርዝር ያዝናቸው መረጃዎች አካተናል። እናንተም እስከ መጨረሻው አብራችሁ እንድትሆኑም በአክብሮት ጋበዝን። ይህ ኢትዮ ታይምስ ነው። ሰሞኑን በተደጋጋሚ እየተነሳ ያለውን የአማራና የትግራይን ግንኙነት ማጠናከር ይገባል የሚለውን ጉዳይ በተመለከተ ነገሩ እንደምናስበው አይደለም፣ ከነሱ በኩል የሚመጣውም ሐሳብ ከልባቸው አይደለም፣ እንደ መሰላልኛን ተጠቅመው ለማለፍ እንጂ ግንኙነቱን የምርፈልገውት አይደለም የሚል መከራከሪያ እየተሰማ ነው። ይህን በተመለከተ ጋዜጠኛና አክቲቪስቱ ጌታቸው ሽፈራው በማህበራዊ ትስስር ገጹ ላይ ያስነበበውን ጽሑፍ እንደሚከተለው እናቀርብላችሁ። የአማራና የትግራይ ጉዳይ ሰሞኑን ትልቅ አጀንዳ ሆኗል። እውነታው ግን እንደሚባለው አይመስለኝም፣ ከልባቸው አይደለም። ከልባቸው ቢሆን ኖሮ የሃይማኖት አባቶችን አማራ ናቸው ብለው ፈርጀው በማውገዝ አይቀጥሉም ነበር። መንበረ ሰላማ የተሰኘው ቡድን እኮ ዋናው ሲኖዶስን የሚጠራበት የአማራ መንበር በሚል በሐሰት ፈርጀው የተነሱበት ነው። ያለፈው ይብቃ ይሉና ሲኖዶሱ ጦርነት አውጆብናል እያሉ እያወገዙ ተገንጣይ ሲኖዶስ አዋቅረው ጳጳሳትን፣ ሚሊሻ፣ ፋኖ እያሉ ፈርጀው አሁንም ይጠሯቸዋል። ይህ ከአብይ አህመድ ጋር የሚጋሩት ነው። እርሱም ኦሮሚያ ላይ ተነጣይ ሲኖዶስን አዋቅሯል። ሁለቱ ተነጣዮች ተነጋግረው አጀንዳ ያስይዛሉ። የትግራይና የአማራ ህዝብ መቀራረብ አለበት የሚሉት በአንድ ሚዲያ ወይም ፕሮግራም ያለፈው አለፈ ብለው፣ በሌላ ፕሮግራም ደግሞ ጳጳሳትን አማራ አድርገው ከተነጣይ መንበራቸው ጋር ሲቀድሱ ይሰማሉ። ይህ ስለ ህዝብ ሰላም የሚያወሩት ሐሰት መሆኑን ማሳያ ነው።
ጳጳሳቱን በአማራነት ፈርጀው አብያ ፈርሳታሉ የሚላትን ቤተ ክርስቲያን በሐሰት የአማራ መጠቀሚያ አስመስለው እናፈርሳለን ይላሉ። ስለ ሰላም ሊያወሩ አይችሉም። የጦርነቱ ሐሰት ተይዞ ሌላ ሰላምና አርቅ ከተፈለገ ሰላምና አርቅ አይመጣም። የቤተ ክርስቲያንን ጉዳይ ያነሳውት የአማራ ዋና አጀንዳ ስለሆነ አይደለም። አማራን በሐሰት የሚፈርጁበት ስለሆነ ነው። አማራ ናቸው ካሏቸው ውጪ የሚዘምቱባቸው አባቶች የሉም። ቤተ ክርስቲያንን የሚዘምቱባት ባለፈ ጦርነት ነው። ያለፈው ይቅር ብለው ከአብይ ጋር ሰንብተዋል። ያለፈው ይቅር እንታረቅ እያሉ በሐሰት በአማራነት የፈረጁዋትን ቤተ ክርስቲያን ግን ጥርስ እንደነከሱባት ነው። በነገራችን ላይ እነሱ ገራፊውን ጌታቸው አሰፋን ይዘው እንደሚመጡ በኢትዮጵያ ታሪክ በሰነድ አማራ ጠላት ነው ብሎ በማኒፌስቶ ያሰፈረውን ትህነግን ወይም ህዋትን ከፊት አድርገው እንደሚቀርቡ ለአመታት ህዝብ ላይ የዘርፍጅት የፈጸመ ኃይልን ዋና ተደራዳሪ አድርገው እንደሚመጡ የምናጣው ይመስላቸዋል። ያጭር ጊዜ ወደ አዲስ አበባ ማለፊያ ነች። ይሄ ደግሞ አያዋጣም። ሰላም ከተባለ አንዱ ቅድመ ሁኔታ የአማራናት እየተባለ መንበረ ተክለ ሃይማኖት የነሱ የሸዋ ነው ይያሉ የሚያወግዟትን ቤተክርስቲያን ጉዳይ ጭምር ጥለው መሆን አለበት። ከዚያም መንበረ ሰላም የሚባል ቡድን በጎን አስቀምጠ ጌታቸው አሰፋን ደግሞ ተቀበሉኝ ማለት አያስኬድም። ጳጳሳትን እያወገዙ በመንበረ ሰላማ በኩል ተገንጣይነትን እየሰበኩ በፖለቲካ ደግሞ ሰላም ያስፈልጋል ይያሉ ነው። የሃይማኖቱ አማራ ላይ የሐሰት ፕሮፖጋንዳና ጥላቻን እያዛመቱ በፖለቲካው ከአማራ ጋር ሰላም መፍጠር አይቻልም። የሃይማኖት አባቱን ያውም በራሱ ብሔር ፈርጀ በሚያከብረው ፋኖ ስም እያንቋሸሽ እየመሰለ ቤተክርስቲያንን ከኦሮሞ ብልጽግና በተመሳሳይ አጀንዳ ላፍርስ ይያልክ ሰላም ፈልገ ነው ብሎ የሚያምነ አማራ አይኖርም። ውሸታቸው ነው። አልቆረጡም። ጊዜያዊ ስልት ነው። ይሄ ደግሞ አያዋጣም ብሏል ጌታቸው ሽፈራው በማህበራዊ ትስስር ገጹ ላይ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በዛሬው ዕለት በወቅታዊ ሁኔታ ላይ ያተኮረ ቃለ መጠይቅ ለክልሉ ሚዲያዎች ሰጥተው ነበር። በዚህም ወቅት የክልሉ ጊዜያዊ አስተዳደር ከፍተኛ የሥራ ኃላፊዎችና የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ተሳትፈውበት ከፌደራል መንግስት ጋር በአዲስ አበባ ስለተካሄደው ውይይትና ውጤትን አስመልክቶም ጥያቄ ቀርቦላቸው ነበር። አቶ ጌታቸው ለፌደራል መንግስት የሥራ አፈጻጸም ሪፖርት አቅርበናል። በአካባቢያችን ያለው ፖለቲካዊ ሁኔታ እጅግ ጥንቃቄ የሚሻ በመሆኑ እንደ ሀገር የውስጥ ሰላማችን መጠበቅና መንከባከብ እንደሚገባ ከፌደራል መንግስት ጋር መግባባት ተደርሷል ብለዋል። ከፌደራል መንግስት ጋር በተካሄደው ውይይት በኃይል ስለተያዙ የትግራይ ግዛቶች ተነስተዋል ያሉት ፕሬዝዳንቱ በተለይም በመዕራባዊ ዞን በመቶ ሺህ የሚቆጠሩ ሰፋሪዎች በሰፈሩበት የፌደራል ተቋማት ዴሞግራፊ ለመቀየር በሚንቀሳቀሱበትና ተፈናቃዮች ወደ ቀያቸው ባልተመለሱበት መፍረስ የሚገባቸው ሳይፈርሱም ህዝባችን ነጻ ባልወጣበት ሁኔታ ሪፈረንደም ማድረግ አይቻልም ሲሉ ተናግረዋል። በሚቀጥለው ወር መጋቢት የአፍሪካ ህብረት የተባበሩት መንግስታትና የአሜሪካ መንግስት ተወካዮች በተገኙበት የፕሪቶሪያ ስምምነት አተገባበር ላይ ያተኮረ ውይይት ይካሄዳል ያሉት አቶ ጌታቸው የትግራይ ጊዜያዊ አስተዳደር ለውይይቱ ስኬት የበኩሉን አስተዋጽኦ ለማድረግ ዝግጁ ነው ብለዋል። አቶ ጌታቸው ህወሓት መልሶ እንደ ፖለቲካ ፓርቲ የመመዝገብ ጉዳይን የሚመለከት ጥያቄም ቀርቦላቸው ምላሽ ሰጥተዋል። በዚህም ከህወሓት የፖለቲካ ፓርቲነት ምዝገባ ጋር ተያይዞ የኢትዮጵያ ብሔራዊ ምርጫ ቦርድን ውሳኔ የፌደራል መንግስት እንደማይደግፈው በመግለጽ ያለው የህግ ክፍተት በአስቸኳይ ታርሞ ምዝገባው እንዲፈጸም ጉዳዩ ወደ ፍትህ ሚኒስቴር ተመርቷል ብለዋል። በደቡብ ጎንደርና በመስራቅ ጎጃም አካባቢዎች ከባድ ውጊያ እየተካሄደ ነው ተብሏል። በመስራቅ ጎጃም ዞን ከግንደወይን ከተማ በቅርብ ርቀት ላይ በመተገኘው ጄ በተባለች ስፍራ በተደረገው ውጊያ የመንግስት ጦር ሙትና ቁስለኛ ሆኗል ተብሏል። በደብረ ወርቅ ከተማ ሚሊሻዎችን ለማስመረቅ ከግንደወይን ካምፕ ተነስቶ ወደ ደብረ ወርቅ በጀባ ሲጓዝ የነበረ ኃይልን ፋኖ እርምጃ ወስዶበታል ሲል ኤቢሲ ዘግቧል። በዚህም በሶስት ፓትሮል ሲጓዙ የነበሩ የመንግስት ኃይሎችን የመታው የፋኖ ኃይል አማራሮችን ጭምር ገድሏል ተብሏል። ከዚህ ከፋኖ ጥቃት የተረፈው ኃይልም ወደ ደብረ ወርቅ የተመለሰ ሲሆን አገዛዙ በሁለት ዙርም ተጨማሪ ኃይል ወደ ፋኖ ቢለከም ፋኖ በድጋሚ ድል አድርጎ መልሶታል ይላል ዘገባው። በዚህም በደብረ ወርቅ ከተማ ሊካሄድ የነበረው የሚሊሻ ምርቃት ሳይደረግ ቀርቷል ተብሏል። ይበንዲህ እንዳለ በደቡብ ጎንደር አካባቢዎች እየተካሄደ ባለው ውጊያም የኩና ክፍለ ጦር ፋኖች ከህዝባቸው ጋር ተናበው ከፍተኛ ድልን እያስመዘገቡ ነው ተብሏል። በደቡብ ጎንደር ባለፉት 3 ቀናት በተካሄደው ውጊያም
ገላውዲዮስ በተባለ አካባቢ ዛሬ ማለዳ ጀምሮ ከባድ ጦርነት ተቀስቅሷል የተባለው በሶስት አቅጣጫ የገባው የመንግስት ጦር ዝግጁ ሆኖ በተጠበቀው የፋኖ ኃይል ያላሰበው ጥቃት እንደተፈጸመበትና በዚህም ከባድ ኪሳራ እንዳስተናገደ የጉና ክፍለ ጦር አመራር ፋኖ ያሱ አባተም ነገሩኝ ሲል ኤቢሲ ዘግቧል። የኢትዮጵያ ሀገራዊ ምክክር ኮሚሽን የትግራይ ግዚያዊ አስተዳደርን ምላሽ እየተጠበቀን ነው ብሏል። በፖለቲካው ዘርፍ ያሉ አለመግባባቶችን በመከከር ለመፍታት ታቅዶ የተቋቋመው የኢትዮጵያ ሀገራዊ ምክክር ኮሚሽን እስካሁን ምንም አይነት ሥራ ካልጀመረበት የትግራይ ክልል ግዚያዊ አስተዳደር ምላሽ እየተጠበቀ መሆኑን አስተውቋል። ዋና ኮሚሽነር መስፍን አራያ የኮሚሽኑን ተደራሽነት ለማጠናከር ታስቦ የካቲት 4 ቀን 2016 ዓ.ም ምህረት በዋና ጽህፈት ቤቱ በተደረገው መድረክ እንዳስታወቁት ከትግራይ ግዚያዊ አስተዳደር ፕሬዝዳንት ጌታቸው ረዳና ከሌሎች ኃላፊዎች ጋር ከሁለት ወራት በፊት ተገናኝተው ነበር። በወቅቱም የግዚያዊ አስተዳደሩ ፕሬዝዳንት በሀገራዊ ምክክሩ እንደሚያምኑበትና አስፈላጊነቱን እንደሚቀበሉ ማስተዋወቃቸውን ዋና ኮሚሽነሩ አስተውሰዋል። በክልሉም ሌሎች ቅድሚያ የሚሰጣቸው ጉዳዮች መኖራቸውንና አስተዳደሩ ከመያደርገው ጥልቅ ስብሰባ በኋላ ምን ሊያደርጉ እንደሚችሉ ለማሳወቅም ቀጠሮ ሰጥቶ ነበር ተብሏል። በመድረኩ ላይ መስፍን አራያ እንደገለጹት አሁን ረጅም ጊዜ የፈጀው ስብሰባ ተጠናቋል። በማንኛውም ጊዜ ጠርተውን ኮሚሽነሮች ሄደን እንደሌሎች አካባቢዎች ሁሉ ተመሳሳይ ስራ እንጀምራለን ብለን ተስፋ አድርገናል ብለዋል። ለመሆኑ በሀገሪቱ የተለያዩ አካባቢዎች በተፈጥሮም ሆነ በሰው ሰራሽ ምክንያቶች እየተፈናቀሉ የሚገኙ ዜጎች በስራቸው ላይ ስለተፈጠረው ጫና እንዲሁም በምን መንገድ ተደራሽ ለማድረግ ጥረት እየተደረገ ነው በሚል ኮሚሽነሩ መስፍን አራያ ጥያቄ ቀርቦላቸዋል። ዋና ኮሚሽነሩ እንዳሉት ከግጭትና ድርቅ ወይንም ረሃብ ጋር የተያያዙ ስራዎችን በዋናነት የሚሰሩ አካላት አሉ። የኛ ኃላፊነት አይደለም በሚል አይደለም ብለዋል። ነገር ግን በየቦታው ተፈናቅለው የሚገኙ ዜጎች ስራችን በየወረዳው የሚሰራ በመሆኑ በሚገኙበት ወረዳ ተሳታፊ ሆናሉ። የተፈናቀሉበት ምክንያትም የሀገራዊ ምክክሩ አካል ይደረጋል ሲሉ ዋና ኮሚሽነሩ መስፍን አራያ መልሰዋል። ላለፉት 2 አመታት ከትግራይ ክልል ውጪ በሁሉም አካባቢዎች በርካታ ስራዎችን በተለይም በኮሚሽኑ የሚሰሩ ስራዎችን መለየት ተባባሪ አካላትን መምረጥ እንዲሁም የተሳታፊዎችን ለየታ በመላ ሀገሪቱ በሚገኙ በ1400 ወረዳዎች መስራት ተችሏል ተብሏል። ኮሚሽኑ በዛሬው ለተም ከየካቲት 4 ቀን 2016 ዓ.ም ተመረጥ ጀምሮ የሀገራዊ ምክክር ራስ ጉዳዮችን ወይንም አጀንዳን የመቀበል ስራ በይፋ መጀመሩን አስተውቋል። የራስ ጉዳይ መሰብሰብ ስራው በሀገር ውስጥ በክልልና በፌደራል ደረጃ የሚከናወን ሲሆን በውጭ የሚኖሩ ኢትዮጵያውያንም ተደራሽ እንደሚሆኑበት ኮሚሽኑ ገልጿል። በአጠቃላይ በ8112 ነጻ የስልክና የአጭር ጽሑፍ መስመር በኮሚሽኑ ድረገጽና በአካል ራስ ጉዳዮችን ለኮሚሽኑ መስጠት እንደሚቻልም በዛሬው መርሃ ግብር ላይ ተጠቅሷል። በሀገሪቱ ባለፉት 2 አመታት ላለመግባባት እንዲሁም አለፍ ሲል ለጦርነት የዳረጉን ጉዳዮች ምንድናቸው የሚለውን ከህብረተሰቡ መቀበል ዋነኛ ስራችን ይሆናል ሲሉም ዋና ኮሚሽነር መስፍን ገልጸዋል። የሚሰበሰቡ ራስ ጉዳዮች እንዳስፈላጊነታቸው ቀደም ተከተል ተሰጥቶም በአማካሪዎች የተዘጋጁ በኋላ ወደ ሀገር አቀፍ የምክክር ጉባኤ ሂደት ይሸጋገራሉ ነተባለው። ጉባኤው ሲካሄድ እንዲሁም ከተጠናቀቀ በኋላ የሚገኙ ምክር ሐሳቦች ለህግ አውጪዎች፣ ለህግ አስፈጻሚዎችና ለህግ ተርጓሚዎች እንዳስፈላጊነቱ ተልከው ወደ ተግባር እንዲቀየሩም እንደሚደረግ፣ በተጨማሪም የኢትዮጵያ ሀገራዊ ምክክር ኮሚሽን የተሰጡ ምክር ሐሳቦች በተግባር ላይ መዋላቸውን ማጣራት የመጨረሻ ተግባሩ እንደሆነና ውጤቱንም ለህዝቡ ይፋ እንዲያደርግ ማቋቋሚያ አዋጁ እንደሚደነግግም ተዘግቧል። የሀገራዊ ምክክር ኮሚሽኑ ስራ በፖለቲካም ሆነ በእምነትና ሌሎች አስተሳሰቦች ወደ አንድ ወገን ያደላ እንዳይሆንና የተሳታፊዎች ምርጫም ወገንተኛ እንዳይሆን 65 የሚሆኑ ብሔራዊ ምርጫ ቦርድ ላይ ተመዘገቡ የፖለቲካ ድርጅቶች ሂደቱን እየተከታተሉ ይገኛሉ ነው የተባለው። በሀገራዊ ምክክሩ ማንንም ጥለናን ሄደም ጫካ ያሉትን ከተማም ሆነ የተቀየሙትንም ማንንም ሳይቀር ሁሉም ማሸናፊ እንዲሆን እንጥራለን። ለታጣቂዎች አሁንም በእናንተ ማለትም በመገናኛ ብዙሃን በኩል ጥሪ እናቀርባለን ሲሉ ዋና ኮሚሽነሩ አጽንኦት ሰጥቷል። ከጦርነት በኋላ ድርድር፣ ከድርድር በኋላ ምክክር አለ። ስለዚህ ከጦርነት በፊት ምክክር ይደረግ የኛ ምክር ሐሳብ ነው ሲሉ ነው ዋና ኮሚሽነሩ የተናገሩት። ዘገባው የአዲስ ማለዳ ነው። በአዲስ አበባ ከተማ በህገወጥ እርድ ለሆቴሎችና ምግብ ቤቶች ሊቀርብ በዝግጅት ላይ የነበረ ስጋ በቁጥጥር ስር ዋለ ተባለ። የቄራዎች ድርጅት በአዲስ አበባ ከተማ በህገወጥ መንገድ የሚታረዱ ስጋዎች መኖራቸው አሳሳቢ ሆኖብኛል ማለቱ ተዘግቧል።
በአዲስ አበባ ቄሮዎች ድርጅት በቂርቆስ ክፍለ ከተማ ወረዳ 1 ፒኮክ መናፈሻ አካባቢ ጥር 30 ቀን 2016 ዓመተ ምህረት በሕገ ወጥ መንገድ ታረደ የተባለ 555 ኪሎ ግራም የበግ ስጋ 140 የበግ ቆዳ እንዲሁም ለሕገ ወጥ እርድ የተዘጋጁ በርካታ የቁም በጎች የቂርቆስ ክፍለ ከተማ ደንብ ማስከበር ጽፈት ቤት አደረገው በተባለ ኦፕሬሽን ተይዟል የሚለው የአዲስ አበባ ቄሮዎች ድርጅት ነው። የድርጅቱ ዋና ስራ አስኪያጅ ሰይድን ሪስ ነገሩኝ ሲል በስራት ራዲዮና ቴሌቪዥን እንደዘገበው በከተማዋ በሕገ ወጥ መንገድ የሚታረድ ስጋ መኖሩም ለተቋሙ አሳሳቢ ሆኗል። በተመሳሳይ በአዲስ ከተማ ብርጭቆ ኮንዶሚኒየም 9 በጎችን አርደውና 30ዎቹን ለማረድ የተዘጋጁ እጅ ከፍንጅ ተይዟል መባሉም ተዘግቧል። የአዲስ አበባ ቄሮዎች ድርጅት በስጋ ቤቶች ላይ ቁጥጥርና ኦፕሬሽን እያደረገ መሆኑን ያስታወቁት አቶ ሰይድ በስድስት ቀናት የዘመቻ ስራ 81 ስጋ ቤቶች ህገወጥ ስጋ ይዘውም ተገኝተዋል ነው ያሉት። 20 የሚሆኑት ስጋ ቤቶች ደግሞ በህገወጥ የስጋ ምርመራ ደረሰኝ ይዘው ተገኝተዋል ማለታቸውም ተዘግቧል። በእነዚህ ስጋ ቤቶችም 1552 ኪሎ ግራም ስጋ መያዙ ተገልጿል። በአዲስ ከተማና ቂርቆስ ክፍለ ከተሞች የተሰራው ስራ ለሌሎች ክፍለ ከተሞች ጥሩ ምሳሌ የሚሆን ነው። ለተሰራው ስራም ምስጋና ይድረሳችሁ ሲሉ የአዲስ አበባ ቄሮዎች ድርጅት ዋና ስራ አስኪያጅ ሰይድ እንድሪስ ተናግረዋል ተብሏል። እኛ ተስፋ የምናደርገው ሀገራዊ ምክክሩን ነው ሲሉ ብርሃኑ ነጋ ተናገሩ። የኢዜማ መሪና የፌዴሬ ትምህርት ሚኒስተር ፕሮፌሰር ብርሃኑ ነጋ በፓርቲያቸው ኢዜማ ከተዘጋጀው የዜጎች ልሳን ከተሰኘ መጽሔት ጋር ባደረጉት ቃለ ምልልስ ከዚህ በኋላ በፍጹም በጉልበት የሚሆን ነገር የለም፣ መንግስትን በጉልበት ለመጣል የሚጥሩም ሆነ መንግስትም የፖለቲካ ችግሮችን በጉልበት እፈታለሁ ብሎ የሚሄድ ከሆነ ውጤታማ አይሆንም ብለዋል። ከዚህ አንጻር እኛ ተስፋ የምናደርገው ሀገራዊ ምክክሩን ነው ሲሉ ተናግረዋል። ከመጽሔቱ እንዴት ነው ፖለቲካችንን ካለፈው 50 ዓመት ሂደት በመማር የተሻለ ማድረግ የሚቻለው በሚል የተጠየቁት ፕሮፌሰር ብርሃኑ ነጋም ከመወያየት ውጪ ሌላ አማራጭ የለንም ሲሉ መልሰዋል። የኢህአዴግን አገዛዝ ነፍጥ አንስቼ እታገላለሁ በማለት ወደ ኤርትራ በረሃ በመውረድ ጥይት ባይተኩሱም ከዲያስፖራዎች ገንዘብ ይሰበስቡ ነበር በሚል የሚወቀሱት ብርሃኑ ነጋም ከዚህ ቀደም ነፍጥ አንስቶ ለመዋጋት ያደረጉትን ሂደት ባይተቹም አሁን ላይ እርሳቸው አባል የሆኑበትን አገዛዝ በነፍጥ መዋጋትን ግን አጥብቀው ተችተዋል። አላማችን የተረጋጋችና አንድነቷ የተጠበቀ የማህበረሰቧን የኢኮኖሚ ችግሮች መፍታት የምትችል የዓለምን ሁኔታ የሚቀይሩ ነገሮች ሲመጡ ደግሞ በአንድነት መንፈስ መከላከል የምትችል ሀገርን መፍጠር ከሆነ ከመወያየት ውጪ ሌላ ምንም አማራጭ የለንም ሲሉ አስተያየታቸውን ሰጥተዋል። እኔ የምፈልገውን ነገር በኃይል ብቻ ላገኝ ከተባለ ከመጠፋፋት በቀር ምንም ውጤት የለውም ያሉት የትምህርት ሚኒስትሩ የኔ አመለካከት ብቻ ነው ትክክል ከሚለው ወጥቶ ሌላውንም ለመስማት ዝግጁ ካልተኮነ አስቸጋሪ ነው። የጦርነቱና የመጠፋፋቱ መንገድ ይኸው 5 ዓመት ኖርንበት፣ ነገር ግን ከችግር አላወጣንም፣ ለጥያቄዎቻችንም መልስ አላስገኘልንም በማለት አክለዋል። ያለፈው 50 ዓመትም የሚያስተምረን ይህንኑ የሚሉት የኢዜማው መሪ አሁን ዘመኑ የሚፈልገው አይነት የፖለቲካ ባህል ውስጥ ነው መግባት የሚያስፈልገውም የምንለው ለዚህ ነው ሲሉም አጽንኦት ሰጥተዋል። የጃውሳ ወራዎች ጭቅጭቃቸው በፖሊሲና በስትራቴጂ በመሰረተ ሐሳብና በሪዮት ዓለም ላይ አይደለም። እኔ ካልመረው ብርጌድ የተወሰደብኝ የኔን የእዝ ስም ነጠከኝ፣ ግንባርነ ወይነሳገጭ እንትናን ተቀበል አልቀበልም፣ ዶላሩ አልተሰጠኝም፣ በዩቲዩብ የምቀርበው እኔ ነኝ እሱም የሚለው ነው ጭቅጭቁ። የሐሳብ ክርክር ብሎ ነገር መኖሩን አያውቁም አሉ የጠቅላይ ሚኒስትሩ አማካሪ። የጠቅላይ ሚኒስትሩ አማካሪ ዳንኤል ክብረት ጃውሳ ሲሉት በሰየሙትና የአማራን ትግል ለማጣጣል የሚጠቀሙበትን ቃል በማህበራዊ ትስስር ገጻቸው ላይ ባጋሩ ጽሑፍ ዛሬም ደግሞት እንደተለመደው ለአገዛዙ ፕሮፓጋንዳ ይሆናል ያሉትን ጽሑፍ በማህበራዊ ትስስር ገጻቸው ላይ አስነብበዋል። ደረጃውን ያልጠበቀ ችግር በሚል ርዕስ ነው ዳንኤል ክብረት ይህንን ጽሑፍ ያጋሩት። ጃውሳና ፕሮፓጋንዲስቶቹ ጃውሳውን የሚገልጡት ቦከን ጦር አውርድ የሚል ፍጡር አድርገው ነው። ጎፈሪያም መሳሪያ የታጠቀ ጫካ የሚገኝ ጉልቤ አድርገው ነው። ከዚህ ውጪ ለማህበረሰቡ እድገትና ልማት ያለውን እቅድም ተግባሩንም አይነግሩንም ይላሉ የአብይ አህመድ አማካሪው ዳንኤል ክብረት። ሕፃናትን እንኳን መሳሪያ ሲይዙ ነው የሚያደንቋቸው፣ የእነርሱ ደጋፊ ነው የሚሉትም ሰርግ ቤትና ጠጅ ቤት ጠመንጃ ሲተኩሱ ነው እንደ ጀግና ተቆጥረው ለአቅመ ሚዲያ የበቁት ሲሉ የአማራ ህዝብን ትግል እንደለመዱት አጣጥለዋል።
የጀግንነት መለኪያቸው ድልድይ መስበር፣ መንገድ መዝጋት፣ ትምህርት ማደናቀፍ፣ የመድኃኒት ስርጭትን ማስተጓጎል፣ ምርጥ ዘር ቆልቶ መብላት፣ ማዳበሪያ ዘርፎም በጉልት ገበያም በጣሳ እየሰፈሩ መሸጥ ነው ይላሉ ዳንኤል ክብረት ጽሑፋቸውን ሲቀጥሉ። ከሰሞኑም የእርግዝና መከላከያ መድኃኒትን ከመንገድ ላይ ዘርፈው ተከፋፈሉ ሲሉም ይወነጅላሉ። ይህንን ያደረጉትን ከፊት አውራሪ ገብርዬ በላይ ያደንቋቸዋል በማለትም ጭምርም ሰውየው ይቀጥላሉ። ስለ ፍትህና ስለ እኩልነት፣ ስለ መሬትና ስለ ብሔሮች ሁኔታ፣ ስለ ኢኮኖሚና ስለ ማህበራዊ ልማት፣ ስለ ዲፕሎማሲ፣ ስለ ውጭ ግንኙነትና ስለ ህዝቡ ጥያቄ ጃው ሰዎች ምን እንደሚያስቡ አይነግሩንም፣ ምክንያቱም ስለማያስቡም በማለት ስድባዘል መልእክታቸውን በማህበራዊ ትስስር ገጻቸው ላይ አጋርተዋል። ፓትርያርክ አቡነ ተክለ ሃይማኖትን የሚሰድብ ሰው ነበረ፣ የቤተ ክህነቱ ሰዎች ያባሩት ያሳስሩት ይሏቸዋል፣ እሱን ተውት ቢያንስ ደረጃውን የጠበቀ ስድብ ነው የሚሳደበው አሏቸዋሉ። ጃውሳ ችግር መሆኑ አይደለም ችግሩ ደረጃውን ያልጠበቀ ችግር መሆኑ እንጂ ሲሉ ዳንኤል ክብረት በማህበራዊ ትስስር ገጻቸው ላይ እርሳቸው አባል ለሆኑበት አገዛዝ ይጠቅማል ያሉትን ፕሮፓጋንዳ አጋርተዋል። ውድ ቤተሰቦቻችን፣ ቀደም ሲል ወደ እናንተ ባደረስነው የዜና ወጃችን በደቡብ ወሎ ደላንታ በማዕድን ማውጣት ስራ ላይ ተሰማርቶ የነበሩ በርካታ ሰዎች ላያቸው ላይ አፈር ተደርምሶም በህይወት የመኖራቸው ጉዳይ አጠራጣሪ መሆኑን ነግረናችሁ፣ ነገር ግን የሰዎችን ህይወት ለማትረፍ የሚንቀሳቀሱ የአካባቢው ነዋሪዎችና በማዕድን ማውጣት ስራ ላይ ተሰማሩ አካላት ከመንግስት በኩል ምንም አይነት እገዛ እየተደረገልን አይደለም ሲሉ ቅሬታ እንዳቀረቡ ነግረናችሁ ነበር። ይህን በተመለከተ ታዲያ ጋዜጠኛ ኤልያስ መሰረትም ሌላ ዓለም ላይ እንዲህ አይነት የከፋ አደጋ ሲያጋጥም የመንግስት ያደጋ መከላከል አካላት አስፈላጊ ከሆነም የጦር ሰራዊት አባላት በመደረና በአየር ተረባርበው ህይወትን ለማትረፍ እንደሚጥሩ፣ የሰው ህይወት የረከሰበት የኛ ሀገር ግን ያደጋው መረጃ ጭራሽ በትልልቆቹ የመንግስት ሚዲያዎች እንኳን ለህዝብ እንዳልደረሰ በማህበራዊ ትስስር ገጹ ላይ አስነብቧል። ስፖኪዮ የሰረቀ ልጅ ተያዘ የሚለው ግን የመንግስት ትልልቆቹ ሚዲያዎች ላይ የዛሬ ዋነኛ ዜናቸው ነበር ብሏል። የዛሬ 14 ዓመት ቺሊ ውስጥ የማዕድን ማውጫ የተደረመሰባቸው 33 ሰራተኞች ከ69 ቀናት ትግል በኋላ ህይወታቸው የተረፈበት አጋጣሚን አስቤ ይህን የኛን ስሰማ አዘንኩኝ ብሏል ጋዜጠኛ ኤልያስ መሰረት። አሁን ላይ በደቡብ ወሎ ውስጥ በማዕድን ስራ ላይ ተሰማርተው የነበሩ በቁጥር እስከ 30 የሚሆኑ ዜጎች ባለፈው ሐሙስ ዋሻ ተደርምሶባቸው ያሉባት ሁኔታ እንዳልታወቀም ያነሳል። በደላንታ ወረዳ ውስጥ በህጋዊ መንገድ ኦፓል በማውጣት ላይ የነበሩ እነዚህን ሰዎች ለማትረፍ የሚደረገው ጥረት በአካባቢው ማህበረሰብ እስከዛሬ ቢቀጥልም ውጤት አለመገኘቱንም ያነሳል። ትላንትና እሁድ ቢቢሲ ያነጋገራቸው የወረዳው አስተዳዳሪ አቶ አያሌው በርሁን ባለፉት ቀናት ከ500 በላይ ሰዎች በነፍስ አድን ስራው ላይ እገዛ ለማድረግ ወደ ስፍራው ቢያቀኑም ወደ ዋሻው ለማምራት የሚያስችለው መንገድ ጠባብና በአንድ ጊዜም ከ10 ሰዎችን በላይ ማስገባት ባለመቻሉ ጥረታቸው አዝጋሚ መሆኑን መናገራቸውንም ጋዜጠኛው በዚህ ጽሑፉ ላይ ያወሳል። 8ቱ የማህበሩ አባላት በናዳው ተይዘው እንደሚገኙ የገለጸ የወርቅ ዋሻ የከበሩ ማዕድናት አምራቾች ማህበር ሊቀመንበር ተስፋ ያጋዥ በበኩሉም እስካሁን በተደረገው ጥረት 150 ሜትር ርዝማኔ ወዳለው ዋሻ ዘልቆ ለመግባት መቆፈር የተቻለው 33 ሜትር ገደማ ብቻ መሆኑን ተናግሮ ይህ አደጋ ከተከሰተ በኋላ በመንግስት በኩል የተቀበሩትን ሰዎች ያሉበትን ሁኔታ ለማወቅም ሆነ ከዋሻው ለማውጣት የተደረገላቸው ድጋፍ እንደሌለ መግለጹንም የቢቢሲን ዘገባ ዋቢ አድርጎ ጋዜጠኛ ኤልያስ መሰረት አስነብቧል። ይህ ነው ታዲያ ሌላ ዓለም ላይ እንዲህ አይነት የከፋ አደጋ ሲያጋጥም የመንግስት የአደጋ መከላከል አባላት አስፈላጊ ከሆነም የጦር ሰራዊት አባላት በምድርም በአየርም ተረባርበው ህይወትን ለማትረፍ እንደሚጥሩ፣ የሰው ህይወት የረከሰበት የኛ ሀገር ግን የአደጋው መረጃ እንኳን ጭራሽ በትልልቁ የመንግስት ሚዲያዎች ለህዝብ እንዳልደረሰና ዛሬ ላይ እነዚህ ሚዲያዎች ስፖኪዮ የሰረቀ ልጅ ተያዘ የሚል ዜናን በዋና ዜናነት ሲያሰራጩ እንደነበረ ነው ጋዜጠኛ ኤልያስ መሰረት ያስነበበው። ጠቅላይ ሚኒስትር አብይ አህመድ እርሳቸው በመሰረቱት ኢንስቲትዩት አማካኝነት በአፍሪካ ለመጀመሪያ ጊዜ ከመቶ ዓመት በፊት የሞቱትን ሰው የሚያናገር ቴክኖሎጂ ጥቂት ደቂቃ ቀርተውታል አሉ። አርቲፊሻል ኢንተለጀንስ ኢንስቲትዩት በአፍሪካ ፈርቀዳጅ የሆነውን ምልክት ሊያሳየን ተዘጋጅቷል ሲሉ አብይ አህመድ ተናግረዋል። ጠቅላይ ሚኒስትር አብይ አህመድ በአድዋ ድል መታሰቢያ ሙዚየም ምረቃት ወቅት የመርሃ ግብሩ አንድ አካል በመሆን ስለቀረበው የአጼ ምኒልክ መልእክትና ይዘቱ ተቀናበረበት የተባለውን የአርቲፊሻል ኢንተለጀንስ ቴክኖሎጂን ተከትሎ ነው ይህንን መልእክት ያስተላለፉት። የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት በአፍሪካ ለመጀመሪያ በዓለም እጅግ ጥቂት ሀገራት ሊያሳኩት የቻሉትን
የሆሎግራም ቴክኖሎጂን ተጠቅሞ ሶስት ፎቶና ባልጠራ ድምጽ የተቀዳ የአጼ ምኒልክ ንግግርን በአዲስ መልእክትና በዛሬ ምንነት አስደማሚ በሆነ መልኩ በአፍሪካ ለመጀመሪያ ጊዜ ከመቶ ዓመት በፊት የሞቱትን ሰው ሊያናገር ጥቂት ደቂቃዎች ቀርተውታል ሲሉ ነው የተናገሩት። ጠቅላይ ሚኒስትሩ ሲቀጥሉ ትላንት አባቶቻችን ቴክኖሎጂን ሞክረዋል፣ ዛሬ ደግሞ አርቲፊሻል ኢንተለጀንስ በአፍሪካ ፈርቀዳጅ ሆኖን መልእክት ሊያሳየን ተዘጋጅቷል ብለዋል።